ሰበር ዜና፣ የደቡብ አፍሪካው ሊቀ ጳጳስ ዴዝሞንድ ቱቱ በ90 ዓመታቸው አረፉ። ዴዝሞንድ ቱቱ በደቡብ አፍሪካ የጨቋኙን አፓርታይድ ስርዓት እንዲወገድ የታገሉና የኖቤል የሰላም ተሸላሚ ነበሩ። የሊቀ ጳጳሱን ከዚህ ዓለም በሞት መለየት አስመልክቶ የአገሪቱ ፕሬዚዳንት ሲሪል ራማፎሳ አረጋገጡ፣ መግለጫ አውጥተዋል። የእሳቸውን ማረፍ ነፃ የወጣች ደቡብ አፍሪካን በውርስ ያበረከቱልን ያ ድንቅ ትውልድ አካል ስንብት አንድ ምዕራፍ መሆኑን ማሳያ ነው ብለዋል ፕሬዚደንቱ። ዴዝሞንድ ቱቱ በአገራቸው ደቡብ አፍሪካም ሆነ በተለያዩ አገራት ስመጥር የሆኑና በሰላም ምልክት የሚታወቁ ግለሰቦች መካከል አንዱ ነበሩ። በደቡብ አፍሪካ አናሳ ነጭ መንግስት ሲተገበር የነበረውን አፓርታይድ የተሰኘውን በጥቁሮች ላይ ከፍተኛ ጭቆና፣ ግፍና አድላዊነትን በፖሊሲ ደረጃ የጫነውን ስርዓት በመቃወም ከነበረው ትግል ጀርባ አንቀሳቃሽ ግለሰቦች አንዱ መሆናቸውን ይወሳል። በትግሉም ከአውሮፓውያኑ 1948 እስከ 1991 ድረስ ቆይተዋል። የአፓርታይድ ስርዓትን ለማስወገድ በተደረገው ትግል ላበረከቱት ሚና በአውሮፓውያኑ 1984 የሰላም ኖቤል ሽልማት ተበርክቶላቸዋል። ፕሬዚዳንት ራማፎሳ ዴዝሞንድ ቱቱ አርአያ የሚሆኑ መንፈሳዊ መሪ፣ ጸረ አፓርታይድ ታጋይና ዓለም አቀፍ የሰብአዊ መብት ተሟጋች ናቸው ብለዋል። ፕሬዚዳንቱም አክለው አቻ የማይገኝላቸው አርበኛ፣ እምነት በስራ ካልታገዘ ትርጉም የለውም የሚለውን የመጽሐፍ ቅዱስ ግንዛቤ ትርጉም የሰጡ የመርህ እና የተግባር መሪ ሲሉ ገልጿቸዋል። ለየት ያለ የአእምሮ ልቅና ያላቸው ለትግሉ ታማኝ እና በአፓርታይድ ኃይሎች ላይ የአይበገሬነት ስሜት ያሳዩ በአፓርታይድ አገዛዝ ግፍ፣ ኢፍትሐዊ ጭቆናና በደልን ልዩ ርኅራሄና እንክብካቤ የሚያሳዩ ነበሩ። በዓለም ላይ ጭቆናን እያዩ ላሉም ርኅራያቸው ያሳዩ ነበሩ በማለት መስክረዋል።